በሰሜን ወሎ በወሳኙና ከፍተኛ ወታደራዊ ጠቀሜታ ባለው በለጎ ተራራ እየተካሄደ ያለው ውጊያ አሁንም እንደቀጠለ ነው። በዚህ ስፋት ባለው ሰንሰለታማ ተራራ ዙሪያ እየተካሄደ ያለውን ፍልሚያ አስመልክቶ ከስፍራው የደረሰንን መረጃ በስፋት እናደርሳችኋለን። ትላንትና ከቆቦ አካባቢ ላይ ሆነው የህወሓት ታጣቂዎች ወደ ወልዲያ መድፍ የተኮሱ ሲሆን የተተኮሰው መድፍ የወደቀው ወልዲያ ዩኒቨርሲቲ አካባቢ መሆኑ ታውቋል። በዚህ መረጃ ዙሪያም ሰፋ ያለ ትንታኔ ይዘናል። እንዲሁም ጎብዬ ዙሪያ አሁንም አልፎ አልፎ የተኩስ ድምፅ የሚሰማ ሲሆን በቃሊም መስመር ግን ከበድ ያለ ውጊያ እየተካሄደ መሆኑ ታውቋል። በተለይ ደደቢት፣ ሽሬ፣ ራያና አፋር የሚገኙ አንዳንድ ቦታዎች ከፍተኛ ውጊያ እየተካሄደባቸው ይገኛሉ። በሁሉም የውጊያ አቅጣጫዎች የተካሄደ ያለውን የግንባር መረጃ ሰፋ አድርገን ይዘናል። በዝርዝር ወደኋላ የምንመለስበት ይሆናል። ለማግባት የድንግልና ማስረጃ የምስክር ወረቀት የሚያስፈልጋቸው ኢራናውያን ሴቶች ጉዳይ ዓለምን እያነጋገረ ይገኛል። ዝርዝር ይዘናል። የሩሲያ ጦር ቁልፍ ከሆነችው ሊማን የምትባል የዩክሬን ከተማ እንዲያፈገፍግ ተደረገ። ሰላም ጤና ይስጥልን። ይህ ኢትዮጵያን ኢንሳይደር የመረጃ ሰዓት ነው። በዛሬው ዕለት በሀገር አቀፍና ዓለም አቀፍ ደረጃ የተከሰቱ አበይት ጉዳዮች ተለይተው ተይዘዋል። የእነዚህን ሰሞነኛ ክስተቶች መረጃና ትንታኔ የያዘ ጥንክራችን እንዲከታተሉ በአክብሮት እንጋብዛለን። እነሆ ኢትዮጵያን ኢንሳይደር ሀገረኛና ዓለም አቀፍ መረጃ ተጀመረ። በሰሜን ወሎ ወሳኝና ከፍተኛ ወታደራዊ ጠቀሜታ ባለው በለጎ ተራራ እየተካሄደ ያለው ውጊያ አሁንም እንደቀጠለ ነው ተብሏል። ከዚህ ቀደም በዚሁ ተራራ ዙሪያ የተገነቡ ሁለት የወያኔ ምሽጎች የተሰበሩ ቢሆንም ተጨማሪ ሶስተኛ ምሽግ እንደሚቀር ነው ዛሬ የደረሰን መረጃ የሚጠቁመው። የበለጎ ተራራ አንድ ተራራ ብቻ ሳይሆን የተራሮች ሰንሰለት ሲሆን የተራራው ሰንሰለት ብዙ ኪሎ ሜትር ስኩዌር የሚሸፍን ነው ተብሏል። የአካባቢው ነዋሪዎች ስፍራውን በጋማው በለጎና ቆላማው በለጎ ብለው ይጠሩታል። ግዳን ተኩለሽ አቅጣጫ ያለው ቆላማው በለጎ ሲባል፣ በጎብዬ በኩል ያለው ደግሞ ደጋማው በለጎ ተብሎ ይጠራል። በግዳን ተኩለሽ ቆላማው በለጎ በኩል አሁን ድረስ ያልተሰበረ አንድ የህወሓት ምሽግ መኖሩን ከስፍራው መረጃ ደርሶናል። በዚህ ተራራ ውጊያዎች ሲደረጉ ቀናቶች ተቆጥረዋል። በደጋማው በለጎ በጎብዬ አቅጣጫ በኩል የነ ሐሰን ከረሞ ጦር ከፍተኛ መስዋዕትነት ከፍሏል። ይህ ደጋማው በለጎ ከጎብዬ ወደ ግራ አቅጣጫ ያለ ሲሆን የነ ሐሰን ከረሞ ጦርና የምስራቅ አማራ ፋኖ እየተፋለመበት ይገኛል። ይህ በርካታ ፋኖዎች የህይወት መስዋዕትነት እየከፈሉበት ያለ ቦታ ሲሆን፣ ፋኖዎችና የአካባቢው ሚሊሻዎች የመከላከያን የድሽቃ ሽፋን በመጠቀም ወያኔ በደጋማው የበለጎ አቅጣጫ ብዙ ዋጋ እንዲከፍል አድርገዋል። ህወሓት በለጎን መልቀቅ ማለት ወደ ቆቦ ተገፍቶ በዞብል ተራራ ላይ የሞት ሽረት ትግል ማድረግ እንደሆነ ስለገባው በአሁኑ ሰዓት በለጎ ላይ የሞት ሞቱን ከፍተኛ ትግል በማካሄድ ላይ ይገኛል። በተያያዘ መረጃ ትናንትና ከቆቦ አካባቢ ላይ ሆነው የህወሓት ታጣቂዎች ወደ ወልዲያ መድፍ የተኮሱ ሲሆን የተተኮሰው መድፍ የወደቀው ወልዲያ ዩኒቨርሲቲ አካባቢ ቢሆንም ምንም አይነት ጉዳት በሰውም ይሁን በንብረት ላይ አለማድረሱ ታውቋል። መድፉን ከቆቦ ቅርብ ርቀት ላይ ካለው ቦታ አራዶም፣ አባርጎ ወይንም አዲሱ ሰፈር 08 አካባቢ ሆነው ተኩሰውት ሊሆን ይችላል የሚል ግምትም ተሰጥቷል። ዓላማውም ግንባር ላይ ሽንፈት ሲገጥማቸው የከተማውን ሰው በማሸበር ከተማውን ለቆ እንዲወጣ ለማድረግ ታሳቢ የተደረገ ነው ተብሏል። ጎብዬ ዙሪያ አሁንም አልፎ አልፎ የተኩስ ድምፅ የሚሰማ ሲሆን በቃሊም መስመር ግን ከበድ ያለ ውጊያ እየተካሄደ መሆኑ ታውቋል። በደጋው ተኩለሽ መስመር እስከ ቀይ አፈርና ቀይ አምባ ድረስ ግን ምንም የተለየ እንቅስቃሴ እንደሌለና አካባቢዎቹ በወገን ኃይል ስር እንደሆኑ መረጃ ከስፍራው ደርሶናል። ከዞብል ለቀው የወጡ የህወሓት ተዋጊዎች በራማ በኩል ወደ አላማጣ ጥቂቶች ሲሄዱ፣ አብዛኛዎቹ ተዋጊዎች ግን አረፋ ጊዮርጊስ ወደሚባለው አካባቢ መሄዳቸው ታውቋል። የዞብል ተራራ አይነት ስትራቴጂክ ቦታ ሲለቀቅ ስምሪት በማድረግ አካባቢውን በፍጥነት መቆጣጠር ተገቢ ነው ተብሏል። የዞብል ተራራ ቆቦን፣ ራያ ዘቦን፣ አላማጣን፣ አፋርን ለመቆጣጠር የሚመች ጠቃሚ ስትራቴጂክ ቦታ ነው።
እንዲሁም ደደቢት አካባቢ ደግሞ ጋብ ብሎ የነበረው ጦርነት ትላንት ከሰዓት ጀምሮ በከባዱ መጀመሩና ወደ አዳቦ የሚያስወጡ መስመሮች በወገን ኃይል ቁጥጥር ስር እየገቡ እንደሆነ ከስፍራው መረጃ ደርሶናል። ይሁን እንጂ በዚህ አካባቢ ህወሓት አብዛኛውን ኃይሉን ከዚህ ቀደም አስፈጅቶ ስለነበር ረዘም ላለ ጊዜ መዋጋት የሚችልበት ቁመና የለውም ተብሏል። በታች በሁመራ መስመር በረከት ወደ ሱዳን ትይዩ ኡምራ ኩባ ተብሎ በሚጠራው ስፍራ ወያኔ ተዋጊዎቹን ለማሰልጠን አካባቢውን እየተጠቀመበት እንደሆነ ለማወቅ ችለናል። በዚህ ስፍራ እንደሚታወሰው ነሐሴ አካባቢ በተወሰደ እርምጃ ለረጅም ጊዜ ስልጠና የወሰዱ የህወሓት ታጣቂዎች መደምሰሳቸው ይታወሳል። ሌላው ሱዳን ውስጥ ካሁን በፊት በመደበኛ ስራ በኤምባሲና በመንግስት ውክልና የሰሩ የነበሩና ከህወሓት ጋር ትስስር ያላቸው ሰዎች ገዳሪፍ ድረስ በመሄድ መረጃ ለህወሓት ታጣቂዎች በማቅረብ ስራ እየሰሩ ሲሆን ይህ ኔትወርክ ከካርቱም መቀሌ እስከ አዲስ አበባ ድረስ የተዘረጋ ነውም ተብሏል። በተያያዘ 12 የሚሆኑ የማ ተወላጆች ሽራሮ ከመያዙ አንድ ቀን ቀደም ብሎ እዛው ሽራሮ ላይ በህወሓት ታጣቂዎች የተገደሉ ሲሆን የተገደሉበት ምክንያትም ለኤሪትሪያና ኢትዮጵያ ወታደሮች መረጃ አቀብላቸዋል በሚል ነው ተብሏል። ይሁን እንጂ ወያኔ ሰዎቹን የገደላቸው የኢትዮጵያ መከላከያ ሰራዊት ነው ሲል ወንጅሏል። ሌላው በአፋር ግንባር ውቅሮ ደሲኒያና አጎላ መስመሮች አካባቢ አሁንም ጦርነት እየተካሄደ ሲሆን በአባላ በኩል ግን ምንም አዲስ ነገር የለም ተብሏል። በአድርቃይና ዲግራት አካባቢዎች የነበረው ውጊያም ጋብ ማለት ነው የተሰማው። አሁን ላይ ከፍተኛ ውጊያ እየተካሄደባቸው የሚገኙት ቦታዎች ደደቢት፣ ሽሬ፣ ራያና ከላይ በተጠቀሱተኝ የአፋር አካባቢዎች ብቻ መሆኑን ለማረጋገጥ ችለናል። ኢራን ውስጥ ጋብቻ ለመፈጸም ድንግል ሆኖ መገኘት ለሙሽሮችም ሆነ ለቤተሰቦቻቸው እንደ ትልቅ ነገር ነው የሚታየው። አንዳንድ ጊዜም ወንዶች የሚያገቧቸውን ሴቶች ድንግልና ለማረጋገጥ የምስክር ወረቀት እንዲያመጡ ይጠይቃሉ። የድንግልና ማስረጃ የምስክር ወረቀት የዓለም ጤና ድርጅት ሰብአዊ መብቶችን ይጻረራል በማለት የሚያወግዘው ተግባር ነው። ተቋሙ ብቻ ሳይሆን ባለፈው ዓመት ይህንን ልምድ በመቃወም በርካቶች ዘመቻ ሲያካሂዱ ቆይተዋል። ድንግል ስላልሆንሽ እንዳገባሽ አታለልሽኝ፣ ማንም እውነቱን ቢያውቅ አያገባሽም። ይህ የተነገራት ማርያ የተባለች ግለሰብ ስትሆን ከባሏ ጋርም ለመጀመሪያ ጊዜ ወሲብ ከፈጸሙ በኋላ ነው ይህንን ነገር ያላት። ምንም እንኳን ደም ባይፈሳትም ከዚህ በፊት ግንኙነት ፈጽማ እንደማታቅ ምላተ ገዝታ ብትነግረውም እርሱ ግን አላምናትም። የድንግልና ማስረጃ የምስክር ወረቀት እንድታመጣም ጠየቃት። ይህ በኢራን ውስጥ የተለመደ ነው። በርካታ ጥንዶች ከተጫጩ በኋላ በርካታ ሴቶች የሕክምና ባለሙያ ጋር ሂደው ወሲብ ፈጽመው እንደማያውቁ የሚያሳይ ምርመራ ያከናውናሉ። ይሁን እንጂ የዓለም ጤና ድርጅት እንደሚለው የድንግልና ምርመራ ምንም አይነት ሳይንሳዊ ድጋፍ የለውም። የማርያ ሰርተፊኬት እንደሚያሳየው የድንግልናዋ ሃይመን አይነት ተለጣጭ ሲሆን፣ ይህ ማለት ከወሲብ በኋላ ደም ላይ ፈሳት ይችላል ማለት ነው። ህሊናዬን በጣም ነው የነካኝ። ምንም ስህተት አልሰራውም። ነገር ግን ባለቤቴ ሲወጣና ሲገባ ይሰድበኝ ጀመር። ልቆጣጠረው ስላልቻልኩም የተወሰኑ ክኒኖችን ወስጄ ራሴን ለማጥፋት ሞከርኩ ትላለች። ነገር ግን እድለኛ ሁና በጊዜ ሆስፒታል በመወሰዷ ህይወቷ ተረፈ። እነዚያን የጨለማ ቀናቶች መቼም አረሳቸውም። በዚያን ጊዜ 20 ኪሎ ግራም ቀነስኩ በማለት ትናገራለች። የማርያ ታሪክ የበርካታ ኢራናውያን ሴቶች እውነታ ነው። ከጋብቻ በፊት ድንግል መሆን ለበርካታ ሴቶችና ቤተሰቦቻቸው አሁንም ቢሆን ወሳኝ ተደርጎ ነው የሚታየው። በዚህ የባህል ወግ አጥባቂነት ስር የሰደደ እሴት ነው። ከቅርብ ጊዜ ወዲህ ግን ነገሮች መለዋወጥ ጀምረዋል። በሀገሪቱ ያሉ ሴቶችና ወንዶች የድንግልና ምርመራን ለማስቆም ዘመቻ እያካሄዱ ይገኛሉ። ባለፈው ዓመት ህዳር ወር በበይነ መረብ በአንድ ወር ውስጥ ብቻ ወደ 25,000 የሚጠጉ የተቃውሞ ፊርማዎችን ማሰባሰብ ተችሏል። በኢራን ውስጥ የድንግልና ምርመራ በበርካታ ኢራናውያን ዘንድ በይፋ ተቃውሞ ሲገጥመውም ይህ የመጀመሪያው ነው። ይህ የግል መብትን የሚጥስ ነው። በጣም የሚያዋርድና የሚያሳፍር ተግባር ነው ትላለች ኔዳ። ኔዳ በዋና ከተማዋ ቴሄራን የ17 ዓመት ታዳጊና ተማሪ እያለች ነው ከወንድ ጓደኛዋ ጋር ወሲብ የፈጸመችው። ደነገጥኩ፣ ቤተሰቦቼ ቢያውቁ ምን ሊፈጠር እንደሚችል ፈራው በማለት በወቅቱ የተሰማትን ትናገራለች። ስለዚህ ኔዳ በወቅቱ ከተሰማት እፍረት ለመውጣት ድንግልናዋን ወይንም ሃይመኗን በጥገና ለመመለስ ወሰነች። ምንም እንኳን ይህ ጥገና ህገወጥ ባይሆንም አደገኛ ማህበራዊ አንድምታዎች ስላሉት የትኛውም ሆስፒታል ይህንን ቀዶ ህክምና ለማድረግ አይስማማም።
እናም ኔዳ በከፍተኛ ገንዘብ በድብቅ የሚሰራ የግል ክሊኒክ አገኘች። ያጠራቀምኩትን በሙሉ ለዚህ ቀዶ ጥገና አወጣው። ላፕቶፖችን፣ ሞባይልን፣ ስልኬንና የወርቅ ጌጣጌጦችን ሸጥኩ ትላለች። ከገንዘቡ በተጨማሪም የሆነ ችግር ቢፈጠር ሙሉ ኃላፊነቱን ለመውሰድ ሰነድ መፈረም ነበረባት። ከዚያም 40 ደቂቃ ያክል የፈጀ የቀዶ ሕክምና ተካሄደላት። ለማገገም በርካታ ሳምንታትን አሳልፋለች። በከፍተኛ ህመም ላይ ነበርኩ፣ እግሮቼን ማንቀሳቀስ አልቻልኩም በማለት ሁኔታውን ታስታውሳለች። ሩሲያ ወታደሮቿን ቁልፍ ከሆነችው የዩክሬን ሊማን ከተማ አስወጣች። ይህም እርምጃ ሩሲያ በምስራቅ ዩክሬን ለምታካሄደው ወታደራዊ ዘመቻ ትልቅ ሽንፈት ነው ተብሏል። ሩሲያ ወታደሮቿን እንዲያፈገፍኩ ያደረገችው በሺዎች የሚቆጠሩ ወታደሮቿ በከተማዋ ሊከበቡ ነው በሚል ስጋት እንደሆነ የሩሲያ መከላከያ ሚኒስትር አስታውቋል። የሊማንን ከተማ መልሶ መቆጣጠር ለዩክሬን ስልታዊ ጠቀሜታ አለው ተብሏል። ከተማዋ የሩሲያ የሎጂስቲክ ማዕከል ሆና ያገለገለች ሲሆን የዩክሬን ወታደሮች በዶኔትስክና በሉሃንስክ ክልሎች ውስጥ ተጨማሪ ግዛቶችን ለመቆጣጠር በር እንደምትከፍት ተገልጿል። በኢንተርኔት ላይ የተጋሩ የቪዲዮ ምስሎች በከተማዋ ዳርቻ ላይ የዩክሬን ወታደሮች ሰንደቅ ዓላማቸውን ሲያውለበልቡ ታይቷል። ምንም እንኳን ሰማያዊና ቢጫ ቀለም ያላቸው የዩክሬን ሰንደቅ ዓላማዎች በሊማን ከተማ መውለብለብ ቢችልም ውጊያው ግን አሁንም እንደቀጠለ ነው ሲሉ ፕሬዚዳንት ቮልዲሚር ዘለንስኪ ተናግረዋል። ሆኖም ፕሬዚዳንቱ ተጨማሪ ዝርዝር መረጃ አልሰጡም። በሊማን የገጠመው የጦር ሜዳ ሳንካ የቼችኒያ መሪና ቀንደኛ የሩሲያ ደጋፊ ራምዛቭ ካድሮቭ ሩሲያ እንዲህ አይነት ሽንፈት ሲገጥማት ውስን በሆነ መልኩ የኒውክሌር ጦር መሳሪያዎችን መጠቀም አለባት ሲል አስተያየት ሰጥቷል። የሊማን ከተማ በዶኔትስክ የግዛት ክልል ውስጥ ትገኛለች። የዶኔትስክ ግዛት ሩሲያ አርብ ዕለት ወደ ግዛቷ ይቀላቀላሉ ብላ ካወጀቻቸውና 4 በከፊል ከተያዙ የዩክሬን ክልሎች አንዱ ነው። ይህንን ውሳኔ ዩክሬንና ምዕራባውያን አጋሮቿ ህገወጥ የመሬት ወረራ ሲሉ አጣጥለውታል። የዩክሬን መከላከያ ሚኒስቴር አማካሪ ቀደም ሲል ለቢቢሲ እንደተናገሩት ከቀናት ከባድ ውጊያ በኋላ በቅርብ ጊዜ በሊማን ዙሪያ የተመዘገቡ ግስጋሴዎች እየታየ ያለውን ስኬት የሚወክል ነው ብለዋል። የሩሲያ ተዋጊዎች እጅ እንዲሰጡ እድል መሰጠቱን የተናገሩት ዩሪ ክሳክ ከሩሲያ ጦር አመራሮች በተሻለ መልኩ የጦር እስረኞች ቢሆኑ መልካም አያያዝ እንደሚጠብቃቸው ተናግረዋል። ሩሲያም ዩክሬናውያን በአካባቢው ከፍተኛ የበላይነት እንዳላቸው በማመን በሶቪየት ህብረት ዘመን የነበረውን የከተማዋን ስያሜ በመጥቀስ ከክራንስኒ ከተማ ወታደሮቿን እያስወጣች መሆኗን ተናግራለች። ጥንቅራችንን አጠናቀናል። የኢትዮጵያን ኢንሳይደር የተመረጡ ሀገረኛና ዓለም አቀፍ መረጃዎችና ትንታኔዎች እንዲደርሶ ቻናላችንን ሰብስክራይብ እንዲሁም ሸር ማድረጎን አይዘንጉ። ቸር ይግጠመን።